ሰዎች ከላይ ቆርቆሮ ይነቅላሉ፣ ከስር በግሬደር ይገፋል፣ ይወድቃል። ፈርሶብናል፣ ተጎድተናል። በጣም ብዙ ሰዎች ነን። እኛ እስኪ እንሂድ፣ እናንተ እዚህ ሁኑ፣ ሌላ እንዳይመስልብን። በቃ ምንም ነገር አትበሉ፣ ረብሻ አታንሱ፣ አትጩሁ፣ አታልቅሱ። መንግስት አለ፣ መንግስትን እንጠይቃለን፣ ተረጋጉ ብለን አረጋግተን ነው የመጣ ነው። እኛ ወደ እናንተ ማለት ነው። ሌሊት 10 ሰዓት ላይ መጥተው ነው ቤታችንን ያፈረሱት። ሲያፈርሱ ግን ምንም የሰማነው ነገር የለንም። በተኛንበት ነው መጥተው ያፈረሱት እና ውጭ ላይ ስንወጣ የሀገር ፌዴራል፣ የሀገር ፖሊስ፣ የሀገር ደንብ ነው ያለው። ወደ 6-7 መኪና የጭነት መኪና ይዘዋል። መጀመሪያ ቆርቆሮውን ነቀሉ። ከዛ እስካባተር መጣ። እስካባተር መጥቶ እቃችን እንኳ ሳናወጣ አልጋ፣ ቡፌ እንዳለ ተሰባብሯል። ብርጭቆ አልቀረም፣ እንዳለ ንብረታችን ወደመ። በተለይ ሴቶች እህቶቻችን አረብ ሀገር ሄደው 7 ዓመት 8 ዓመት 10 ዓመትም ሰርተው ያለ የሌላቸውን ንብረት እዛ ቦታ ላይ ነው ያፈሰሱት። እኛም እንደዛው ቀን ስራም ሰርተን ሆነ ምንም ብለን የሰራናትን ልጆች እናሳድጋለን ብለን ያው ያለችኝን ንብረታችንን ሌሊት ከሌሊቱ 10 ሰዓት ጀምረው እስከ ቀኑ 10 ሰዓት ድረስ አውድመውብናል። በየካ ክፍለ ከተማ ወረዳ 14 የሚኖሩት እነዚህ ነዋሪዎች ምንም በማናውቀው ብዙ ገንዘብ ያወጣንበት ቤታችን በአንድ ቀን ከአፈር ጋር ተቀላቅሏል፣ ቤታችንን አጥተናል ይላሉ። የወረዳው ዋና ስራ አስፈጻሚ በበኩላቸው ቤቶቹ በቅርብ ጊዜ ውስጥ የተገነቡ ህገ ወጥ ቤቶች ናቸው፣ ወደ ማፍረሱ ከመግባታችን በፊትም ጥናት አድርገናል ብለዋል። የፈረሱት ቤቶች 230 ቤቶች ናቸው። የፈረሱበት አግባብ የመጀመሪያው ጥናት ነው ያደረግነው ማለት ነው። ያው በርካታ በህገ ወጥ መንገድ ተገነቡ ተብሎ የተለዩ ቤቶች አሉ እዚህ ወረዳ ላይ። አሁን ግን እኛ እርምጃ መውሰድ አለብን ብለን የለየናቸው ቤቶች በተለይ ክረምት ላይ የሪፎርም ጊዜ የተገነቡ ከ8 ወር ወደዚህ የተገነቡ ቤቶች ላይ እርምጃ መውሰድ አለብን በሚል ቀድመን እነሱን ማጥራት ማጽዳት አለብን በሚል ኮሚቴ ተዋቅሮ የማጥራት ስራ ነው የተሰራው ማለት ነው። ኮሚቴዎች ውስጥ ከጸጥታ ኃይል፣ ከደንብ ማስከበር፣ ከአስተዳደር አካል፣ ከቀጠና ኮሚቴ፣ ከመንደር ኮሚቴ፣ እዚያው ከነዋሪ ማለት ነው፣ ከአርሶ አደርም ጭምር ኮሚቴዎችን አሳትፈን ነው በዚያ መንገድ የልየታ ስራው የተለየው ማለት ነው። እባካችሁ ማስጠንቀቂያም አልሰጣችሁንም፣ ማስጠንቀቂያ ስጡን፣ እቃችንንም እናንሳ እና አፍርሱት፣ ከዛም በኋላ እናፈርሳለን ካላችሁ ስንላቸው ለእናንተ ለህገ ወጦች ማስጠንቀቂያ ያስፈልጋችሁም እየተባለ ነው። ያለምንም ማስጠንቀቂያ ሌሊት በአስር ሰዓት ሽፍታ የለ፣ ሌባ የለ፣ ሰው በተኛበት እንዴት ከላው ላይ ቤቱ ይፈርሳል? 10 ዓመት 20 ዓመት ከኖረበት ቤቱ። ነዋሪዎቹ እንደሚያነሱትም ለምን ያለ ማስጠንቀቂያ እንዳፈረሱባቸው የጠየቅናቸው ስራ አስፈጻሚዋ ማስጠንቀቂያ አለመስጠታቸውን ተናግረው ከመስከረም ወር ጀምሮ ግን የግንዛቤ ማስጨበጫ ስራዎችን ሲሰሩ እንደነበር ገልጸዋል። የተደረገው የመሬት ወረራ ነው፣ ለዚህ ደግሞ ማስጠንቀቂያ መስጠት አያስፈልግምም ሲሉ ገልጸዋል። እንዴት በሌሊትና በላያቸው ላይ ታፈርሱባቸዋላችሁ ብለን ለጠየቅናቸው ጥያቄ ደግሞ ተከታዩን ምላሽ ሰጥተውናል። ከሰዓቱ ጋር ተያይዞ ግብረ ኃይል ይሄንን የሚመራው ይሄ ግብረ ኃይል ይመቸኛል በሚለው ሰዓት ገብቶ እርምጃ የመውሰድ መብት አለ፣ ማንዴት አለ። ከዚያ ውጪ ግን አሁን ሰዎች ነበሩበት ምናምን የተባሉት በጣም በሚገርም ሁኔታ ከፈረሱት 230 ቤቶች ውስጥ 10 ውስጥ ብቻ ነው ሰው ያለበት። የመሬት ዝርፊያ በሚመስል መንገድ ነው 10 ቆርቆሮ 20 ቆርቆሮ 40 ቆርቆሮ እየተደረገ ቦታ የመያዝ ከዚያ ሰፋ አድርጎ አጥር የማጠር ስራ ነው ሲሰራ የነበረው። አንዳንዶቹ እኛም እዚያ ቁመን ሰው አለበት እንዲባል ሲዲና ጀበና ይሩ ተሯሩጦ የሚያስገቡበትም ሂደት እንደነበረ የታዘብንበት ሁኔታ ነበረ ማለት ነው። ያለምንም ልዩነት አንድ ላይ የተሰሩ ቤቶች አሉ። ዳርና ዳር ያለውን ቤት እያፈረሱ ሶስተኛው ቤት ላይ አፍራሽ ግብረ ኃይል ሲሻገር እሱን መፍረስ የለበትም አታፈርስም ብላ አፍራሾች አስወርዳቸዋለች። ይህን በምን አይነት ኬዝ እንደምታየው አላቅም። ሌላም ጋር እየዞረች ይሄ ፍረስ አይፈርስም እያለች የምትመራው እሷ ነች። ለምን መፍረስ ካለበት ቦታውም የሚፈለግ ከሆነ ለምን ሁሉም አልፈረሰም? ቦታው ያው አርሶ አደር ለእርሻ የሚጠቀምበትና ለረዥም ዓመት አርሶ አደሮች ሰፍረውበት ይኖሩ የነበረ ቦታ ነው። አብዛኛው እንዳለ እርምጃ የተወሰደባቸው ቦታዎች ማለት ነው። ከዚህ ጋር ተያይዞ የነባር አርሶ አደሮች ቤት፣ የአርሶ አደር ልጆች ቤት አልፈረሰም ማለት ነው።
ምክንያቱም እነሱ የሚስተናገዱበት ራሱን የቻለ የህግ ማዕቀፍ ስላላቸው። ህገወጥ ቤቶቹን በማፍረስ መሬቱን ወደ መሬት ባንክ አስገብተናል ያሉት ስራ አስፈጻሚዋ በቀጣይም ህብረተሰቡ ይህንን ተረድቶ ምንም አይነት ግንባታ ከማድረግ ሊቆጠብ እንደሚገባ አሳስበዋል። መሬት ባንክም ጭምር የገቡ ቦታዎች ላይ ህገወጥን በምን አለብኝነት የመገንባት እንትኖች አሉ ማለት ነው። ይሄ ከፍተኛ ወንጀል ነው። እስከ 15 ዓመት ነው የሚያሳስረው በህጉ በሀገሪቷ ህግ መሰረት ማለት ነው። ስለዚህ እዚህ አካባቢ ያለውንም ነገር ህዝቡ ራሱንም ችግር ውስጥ እንዳይከት መጠንቀቅ መቻል አለበት።